ጊዜም ቢሆን ለኢትዮጵያ ሰላምን ፍቅርን አንድነትን የሚገባትን ሁሉ መኝናታለሁ ሀዘን ችግሬ ማትመከራ ቢደራረብን ቦላችን በጋራ ያልፍና ሌላ ቀን ይመጣል እጅልሽ ከተያዝን ሁሉም እኮ ይሳካል በብረት ሰማይ ይከፈታል እንኳን ጦርነት ማስቆም ብዙ ይቻላል ሰው ግን ወንድም አትግደል ወንድምህን ቃይላ ቤልም ቢገርምን ጠቀመው ምን በጀው በምድር ቀረ ተግበዝባዥ ሆኖ ምን ጥቅም አገኘ በሕይወትም ኑሩ ምን ብታገኝ ብትሞላ ምን ሊጠቅም ወንድም ከሌለ በኋላ ተው ደግፈው ያዘው እጁን ሲሞት ማለቃቀስ ምን ሊበጀን እዚህ ወያለን ሁላችንም በፍቅር እጅ ለእጅ እንያያዝ አይ ፍቅራችን ይዳብር ሰላማችን ይብዛልን አንድነታችን ደምቆ ይታይ እጃችንን ከፍ እናድርግ ወደ ሰማይ People killing, people dying, children hurting, you hear them crying. Can you practice what you preach, and would you turn the other cheek? Father, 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 help us, send some guidance from above. These people got me questioning, where is the love? ሲብቃን ሰላም ለኛ ትርዳ መጻፉ እንዳለን እሱ እንዳከበረን ዳንዲት እናት ልጆች ያንዳፈራ ፈሮች ችግሩ ሲበዛ ሞጥላውን በእኛ ላይ ሲያጠላ ወደሱና ያለን እሱ እንዲሆነን ከላላ አንቺን ብትሆኚ ማማ ከቶ ተስፋ ትቆረጪ ካሉ ሚለውን ያባትሽ ምክሩን አድመጪ መከራው ሲበዛ ጆችሽን ወደሱ ዘርጊ የዛኔ መከራ በቃ ለአዲስ ቀን ለኛ ይመጣል የቆሸሸው ስም ይሰርቶ ውበትሽ ጎልቶ ያበራል የልጆችሽ አዘን መከራም ላንቺ ሲበራ በቃል ስለዚህ ኢትዮጵያ ጆችሽን ወደሱ በዘረጊ People killing, people